አንድን ሙዚቃ ለመጀመሪያ ጊዜ ሰምታችሁ ከዚያ በኋላ ለቀናት ያህል ከአእምሯችሁ ሳይወጣ ቆይቶ ያውቃል? በአእምሯችን ውስጥ የሚመላለሱ ሰዎችም እንዲሁ ናቸው። ጠዋት በማለዳ ከእንቅልፋችን እንደነቃን በመጀመሪያ የምናስበው እነርሱን ነው። ማታም ከመተኛታችን በፊት የምናስበው የመጨረሻው ነገር እነርሱን ነው። እናንተም በሌሎች ሰዎች ልብ ውስጥ በጣም እየተመላለሳችሁ ከሆነ ምን እያደረጋችሁ እንደሆነ ምናልባትም አሁን በአካል አብረዋችሁ ቢሆኑ ምን ልታደርጉ እንደምትችሉ ያስባሉ። ይሄ ደግሞ ድርጊታቸውን ሁሉ የሚለውጥ ነው። ስለዚህ ሰዎች ለእናንተ እያሰቡ እንደነበር በተለያዩ ምልክቶች ማወቅ ይቻላል። ነገር ግን እንደ መሽኮርመም ሁሌም በቀላሉ ሊለይ አይችልም። ታዲያ ሰዎች ስለኛ እያሰቡ እንደሆነ እንዴት ማወቅ ይቻላል ብላችሁ ጠየቃችሁኝ? እሺ፣ ሰዎች ስለኛ እያሰቡ እንደሆነ በቀላሉ የምናውቅባቸው 7 ምልክቶች እነሆ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንድትቀላቀሉን እነሆ ተጋብዛችኋል። አንደኛ፣ በየቀኑ ያወራችኋል። ስልካችሁ ሲጠራ ወይም መልእክት ሲገባላችሁ እነርሱ የመሆናቸው እድል 80% አካባቢ ከሆነ ይሄ እነርሱ እናንተን እያሰቡ እንደሆነ ጥሩ ማሳያ ነው። ከእናንተ ጋር ያላቸውን ህብረት ለማጠናከር የሆነ አዝናኝ መልእክት፣ ቀልድ ወይንም የሆነ ፎቶ ሊሆን ይችላል ሊላኩላችሁ። በእርግጥ ይህንን ሲያደርጉ እናንተን የሙጥኝ ለማለት ፈልጎ አይደለም። የራሳቸውን ጊዜ መውሰድ እንደሚያስፈልጋቸው ይገነዘባሉ። ነገር ግን አእምሯቸው ውስጥ እናንተ በመኖራቸው ሳያስቡት ለእናንተ መደወል ወይም መልእክት መላክ ይቀናቸዋል። ሁለተኛ፣ እናንተ አጠገባቸው በምትሆኑበት ጊዜ ሁሌም በፈገግታ ይሞላሉ። የምስራች ስትሰሙ ፊታችሁ እንዴት ፍክት እንደሚል ታውቃላችሁ። ልክ እንደዚህ በጣም ስለ እናንተ ሲያስቡ የነበሩ ሰዎች ሲያዩአችሁ ፊታቸው በደስታ ይሞላል። በአጋጣሚ ስትገናኙ፣ ምናልባት ካፌ ውስጥ በድንገት ተገጣጥማችሁ ይሆናል፣ ወይንም ደግሞ በቀጠሮም ሊሆን ይችላል የተገናኛችሁት። ግን በተገናኛችሁ ጊዜ ሁሉ በፈገግታ ይሞላሉ። ደስታቸውንና ጉጉታቸውን ለመደበቅ ቢሞክሩ እንኳን ከድምፃቸውና ከፊታቸው እናንተ በማየታቸው ደስተኛ እንደሆኑ ይነበባል። ሶስተኛ፣ እናንተን ማየት ያዘወትራሉ። ሰረቅ እያደረጉ ከማየት አልፎ ሌሎችም ፊታቸው ላይ የሚነበቡ ነገሮች ሰዎች ስለእናንተ እያሰቡ እንደሆነ ያመለክታሉ። ለምሳሌ ብዙ ሰዎች ባሉበት ቦታ ሌሎች ብዙ ሰዎችንና ነገሮችን ማየት እየቻሉ እናንተን ያያሉ። በእርግጥ መደበኛ የስብሰባ ቦታ ላይ ከሆናችሁ ፈገግታን ፊታቸው ላይ ለማንጸባረቅ አመቺ ላይሆን ይችላል። ነገር ግን በአይናቸው እናንተን ይከተሏቸዋል። ሰረቅ እያደረጉም ያዩቸዋል። እናንተ እንደማታዩቸው ካሰቡም ረዘም ላለ ጊዜ አይናቸውን ከእናንተ ላይ ሳይነቅሉ ለብዙ ሰዓት እናንተን ያያሉ። ወደ አራተኛው ነጥብ ከማለፋችን በፊት ትንሽ ከቁም ነገር ወጣ ብለን ደግሞ ተዝናንተን እንመለስ። ስለ ውበት ሲነሳ ወደ አእምሮ የእኛ ስም ካልመጣ እስከዛሬ አልጎበኙንም ማለት ነው። ላቭሊ ቤተ ውበቶች ነን። ከራስ ጸጉሮ እስከ እግር ጥፍሮ ውብ ሆነው መመለስ ከፈለጉ ወደ እኛ ይምጡ። በተመጣጣኝ ዋጋ የላቀ አገልግሎት ከእኛ ያገኛሉ። ሙሽራ ከሆኑማ እንደው አያስቡ፣ ግርማ ሞገስን የተላበሰ የሜካፕና የጸጉር ስራ ይጠብቆታል። ሚዜና አጃቢ ቢሆኑስ አንዳች ሳያቅማሙ ወደኛ ይምጡ። አድራሻችን ወላይታ ሶዶ 21 ማዞሪያ ወደ ሃይ ስኩል በሚወስደው መንገድ ከትንሳኤ ካፌና ሬስቶራንት ጎን ባለው ህንፃ አንደኛ ፎቅ ላይ እንገኛለን። ላቭሊ ቤተ ውበት። አራተኛ፣ እናንተን ለመቅረብ ሰበብ ይፈልጋሉ። ሰዎች እናንተን በጣም እያሰቡ ከሆነ ምንም እንኳን የጋራ ጓደኞች ባይኖራችሁ ወይም አንድ ላይ የምትሆኑበት ምንም አጋጣሚ ባይኖር እንኳን እናንተን የሚቀርቡበት የሆነ ምክንያት ይፈልጋሉ። ስለ ራሳችሁ ጥያቄ ወይንም ስለ ነገሮች ያላችሁን እይታ እየጠየቁ በአንድም በሌላም መንገድ እናንተን የሚያወሩበትን ሰበብ ይፈጥራሉ። እንደዚህ የሚያደርጉ ሰዎች በዙሪያችሁ ካሉ በእርግጥ እነዚህ ሰዎች እናንተን ማሰብ ማቆም አልቻሉም ማለት ነው። አምስተኛ፣ በማህበራዊ ሚዲያዎች ሁሉ ይከተሏቸዋል። አንዳንድ ሰዎች የእናንተን የፌስቡክ ፖስት ወይም የኢንስታግራም ፎቶ ላይክ ለማድረግ የሚቀድማቸው የለም? ፖስት ለምታደርጓቸው ቀልዶች ሁሌም አዝናኝ የሆኑ ኮሜንት ይሰጧቸዋል? ለእነዚህ ጥያቄዎች መልሳችሁ አዎን ከሆነ እነዚህ ሰዎች ምናልባትም በተደጋጋሚ ስለ እናንተ እያሰቡ ይሆናል። ማህበራዊ ሚዲያ ከሰዎች ጋር ያለንን ህብረት የምናጠናክርባቸውን ስፍር ቁጥር የለሽ መንገዶች አመቻችቶልናል። ስለ እናንተ ብዙ የሚያስብ ሰው ደግሞ እናንተ ጋር ያለውን ህብረት እንዴት እንደሚያጠናክር በደንብ ታውቁበታል ማለት ነው። በተለይም እናንተ ተወዱታላችሁ ብለው የሚያስቡት ፖስት ላይ ታግ የሚያደርጓችሁ ከሆነ ስለ እናንተ በተደጋጋሚ እንደሚያስቡ የምታውቁበት ሌላኛው መንገድ ነው።
سدستنيا نجاروش انديت النانتن اندم يستاوسوا اتشو ينجرو اتشوهل سلا ساوش بيت امي متاسبو كهونا هلوم نجار بمي بالدرجة النسون اند تستاوسوا يرقا اتشوهلايد سلا زي ساوش يهونا مدات افسيان ابو موزيقا سياد دامتو يهونو فيديو اتشن سي ملكة تووين يهونا نجار سيادرقو النانتن كاستاوسوا يها اقات امي ايدلا انديوم يهي امي عملاكتو سلا النانتا اجيك بيت امي ياسبو اندهونانا سباتنيا የእናንተና የእነርሱ የጋራ ጓደኞች ስለእነርሱ ብዙ ያወሩላችኋል የእናንተና የእነርሱ የጋራ ጓደኛ የሆነ ወይንም ሁለታችሁንም የሚያውቅ ሰው ካለና ያ ሰው በተደጋጋሚ ስለዛኛው ጓደኛችሁ የሚያነሳላችሁ ከሆነ ምናልባትም እናንተ የማታውቁት የሆነ የሚያውቁት ነገር አለ ማለት ነው ያ ማለት እናንተንና ያንን ሰው ለማቀራረብ እየሞከሩ ወይም ያ ሰው እንዴት ያለ መልካም ሰው እንደሆነ ያወሩላችሁ ሊሆን ይችላል ያም ሆነ እነዚህ የሚያወሩላችሁ ሰዎች ያ ሰው ለእናንተ መልካም ስሜትና ቦታ እንዳለው ወይም እንደወደዳችሁ ተገንዝበዋል ማለት ነው እናም እናንተና ያ ሰው ጥሩ ጥንዶች እንደምትሆኑ ካመኑ ለእናንተ ስለነርሱ በደንብ ያወሩላችኋል በዚህን ጊዜ ያንን መልከት በየዋህነት እንዲሁም ማለፍ ሳይሆን ልብ ማለት ይኖርባችኋል ማለት ነው እስካሁን ያነሳንላችሁ ነገሮችን እናንተም እያደረጋችኋቸው ከሆነና እናንተም በእነዛ ሰዎች ከታሰባችሁ ከነዚህ ሰዎች ጋር ጥሩ ጊዜያትን አሳልፉ በእርግጠኝነት ደስተኛ ያደርጓችኋል ማን ያውቃል እናንተም እነዚህን ሰዎች አለማሰብ ያቀታችሁ ይሆናል ለማንኛውም ይህንን ቪዲዮ ከወደዳችሁት ላይክ ማድረጉን እንዲሁም ለወዳጅ ጓደኞቻችሁ ጠቃሚ ናቸው ብላችሁ ካሰባችሁ ሼር በማድረግ ዛሬ ባቀረብንላችሁ ላይ ተጨማሪ ሐሳቦች ካላችሁ ደግሞ የመልእክት መስጫው ላይ ጻፉልን በተረፈ ቸር ያገናኘን ስለውበት ሲነሳ ወደ አምሮ የኛ ስም ካልመጣ እስከዛሬ አልጎበኙንም ማለት ነው ላቭሊ ቤተውበቶች ነን ከራስ ጸጉሩ እስከ እግር ጥፍሩ ውቦ ነው መመለስ ከፈለጉ ወደኛ ይምጡ በተመጣጣኝ ዋጋ የላቀ አገልግሎት ከኛ ያገኛሉ ሙሽራ ከሆኑማ እንደው አያስቡ ግርማ ሞገስን የተላበሰ የሜካፕና የጸጉር ስራ ይጠብቆታል ሚዜና አጃቢ ቢሆኑስ አንዳች ሳቅማሙ ወደኛ ይምጡ አድራሻችን ወላይታ ሶዶ 21 ማዞሪያ ወደ ሃይ ስኩል በሚወስደው መንገድ ከትንሳኤ ካፌና ሬስቶራንት ጎን ባለው ህንጻ አንደኛ ፎቅ ላይ እንገኛለን ላቭሊ ቤተውበት አብዛኞቹ ወላይታ ልጆች የተለያዩ ስራ እየሰሩ በተለያዩ ስፍራዎች ውስጥ እንመለከታቸዋለን አንዳንዶቹ ከእድሜያቸው በላይ የሆኑ ስራዎችን እየሰሩ ሲኖሩም እናስተውላለን ታዲያ ይህ ለምን ይሆናል የሚለውን ጥያቄን ለመመለስ አንድ ህፃን ልጅ መፋቀ የሸጠ ስመለከት ወደ እርሱ መጣ ይህ ልጅ ማን ነው ሀብታሙ ታምራት ስሜ ሀብታሙ ታምራት ይባላል የአምስተኛ ክፍል ተማሪ ነኝ 12 ዓመቴ ነው አንድ 12 ዓመት ህፃን መፋቂያ ብቻ ሽጦ እንዴት ቤተሰቦቹን እንዴት ደግሞ ትምህርቱን እንደሚማር እንዲሁም ደግሞ እቁብ እየጣለ በግ ዶሮ ሁሉ እየገዛ ራሱን እንዴት እንደሚያስተዳድር የምናይ ይሆናል እና አሁን የምንገኘው ወላይታ ዞን በዳሞት ወጃ ትንሽ የመንደር ነው ታዲያ ስለሱ አንዳንድ ታሪኮችን ለማየት ኑ ተከተሉ